የኔ አይነት ዓለም አቀፍ ልማት ላይ መሳተፍ ለሚፈልጉ ሴቶች ለምን ይፈልጋሉ ለሚለው ጥያቄ በዋናነት የምለው ዓለም አቀፍ ልማት ላይ ስንሳተፍ ካለንበት እኛ ካለንበት አካባቢ ባለፈ ሰፋ አድርገን ማሰብ እንድንችል ይረዳናል። ሰፋ አድርገን በማሰብም ደግሞ የጋራ ይሆኑ በእኛ ማህበረሰብ ውስጥ በእኛ ሀገር ውስጥ አቅራቢያችን ባለው ሀገሮች እንዲሁም በዓለም አቀፍ ያሉ የጋራ ይሆኑ ችግሮች ምንድናቸው? ለነዚህ ችግሮች ደግሞ በጋራ እንዴት መፍትሄ ማምጣት እንችላለን የሚለውን ለማሰብና የዛ ለውጥ ደግሞ አካል ለመሆን እድል ይሰጠናል። ያን እድል ስናገኝ የሌሎች ሀገሮችን ባህል የሌሎች ሀገሮችን ጥሩ ተሞክሮ ብዙ መማር የምንችላቸውን ነገሮች ከሌሎች ሀገሮች ምንወስደን ወስደን እንዲሁ ከኛ ደግሞ ያለንን ጠንካራ ነገር የኛን ባህል የኛን ተሞክሮ አብረን አንድ ላይ ሆነን እየተማማርን የተሻለ ዓለም የተሻለ ኑሮ ለሁላችንም ለእያንዳንዱ ግለሰብ ለመፍጠር ለማገዝ ይረዳናል።